የፍቅር ደብዳቤ ነው እንታነቦም የምጽፈው የፍቅር ደብዳቤ ነው እስልን የልኩበት ምክንያት የሰላምን የእርጋታን የትህትናን የርራይን የትግስትንና የነጻነትን መንፈስ ስለሚያድርብኝ ወይም ስለሚያጎናጽፈኝ ነው ከራሲ ጋር አገናኝቶኝ ባዝንና በደስታይ ማድ ሚዛን ስለሚሆነኝ የምኖር ተስፋና አላማዎቼ ደመቀ ስለሚያደርግልኝ ህይወትን እንደወደት ስለሚያደርግልኝ ነው ብዬ አስባለሁ። እንግዲህ የጥረትን የሚያቀጥለው ውስጤ የሚኖት ስሜቶች ስሪዮት ያለኝ አመለካከት ጥያቄና ፍልስፍና ስለዛሬ ያለኝ የየለቱ እይታ በተለይም ደግሞ ለዚህ ስራ ወይም ለፈጠራ ያለኝ ቀይታ የሞቀ ፍላጎቴ ናቸው ብዬ አምናለሁ። የአማርኛ ፊደሎች ወይም የግዕዝ ፊደሎች ስዕሎች ላይ ብዙ ጊዜ እንግዲህ የሚታይበት ምክንያት ፊደል ራሱን የቻለ ድምፅ የሚወጣ ስዕል ነው። ያላቸው የቅርጽ ውበትና የሚወጡት ድምፅ አንድ ነገርን ወይም አንድ አናሳሰብ ወይም አንድ እንቅስቃሴን በቀላሉ የመስዳትና የመግለጽ ችሎታቸውን በመገንዘብ ነበረ። ከዛም ወደ ስዕል ማካባቢ ጎራ አድርጌ ሳስቀምጣቸው ማስተላለፍ ለምፈልገው መልእክት ትልቅ ድጋፍ ሆኖኛል። Once there was a time when all the world was mine and you were in my arms but then time just passed us by and that twinkle in your eye Will I ever see it again? How could I forget the moment that we met? London town and Rome are not to blame. ሳሊሙን የሚሰሉት ሰዎች ግን ብለው ራሳቸው ሆኑ ብላቸው ከራስ ጋር መገናኘት በእውነት የስዕል ፍቅር አለኝ የለኝም ፍቅሩ ከተነ መጣው የማን ጥያቄ ራሳችሁን የሚጠይቅና ራሳችሁን የማመድረን የሚፈልግ ከፍ ያለ ስሜት ያስፈልጋችኋል ብዬ አምናለሁ።